ጤና ይስጥልን ውድ ተከታታዮቻችን ይህንን አብሮት ኢለርኒንግ ነው። እንኳን ደህና መጣችሁ ወደ ቻናላችን ማለት ነው። የዛሬ ርዕሳችን ስለ ሶስተኛው ብራንች ኦፍ ፊሎሶፊ ይሆናል ማለት ነው። ባለፈው ዲስከስ እንዳደረግነው ወይም ደግሞ በዛኛው ቪዲዮአችን ዲስከስ እንዳደረግነው አራት ብራንችስ ኦፍ ፊሎሶፊ እንዳሉ ዲስከስ አድርገን ነበር። ከነዛዎቹ ሜታፊዚክስ እና ኤፒስቴሞሎጂ ባለፈው ቪዲዮአችን ወይም በዛኛው ፕሮግራም ዲስከስ አድርገን ነበር። ዛሬ ላይ ዲስከስ እንዳደረግነው ሜታፊዚክስ የተለያዩ ብራንችስ ኦፍ ሜታፊዚክስ ዲስከስ አድርገን ነበር። ከነዛዎቹ ኦንቶሎጂ፣ ቴዎሎጂ፣ ኮስሞሎጂ ኤንድ አንትሮፖሎጂ ብራንችስ ኦፍ ፊሎሶፊ ዲስከስ አድርገን ነበር። Epistemology ደግሞ it is the study of knowledge. የናውሌጅ ጥናት it is a scope, the study of the scope, nature and source of knowledge የሚያጠና እንደሆነ ዲስከስ አድርገን ነበር ወይም ደግሞ ሌክቸር አድርገን ነበር። እዚህ ላይ የተለያዩ source of knowledge እንዳሉም እግረ መንገዳችን አንስተን ነበር። እነዛዎቹም empirical study or empirical source of knowledge, rational source of knowledge, intuition source of knowledge, revelation source of knowledge እና አውቶሪቲ ሶርስ ኦፍ ናውሌጅ እንዳሉ ዲስከስ አድርገን ነበር ማለት ነው። ይህንን ባለፈው ርዕሳችን እንዳለው ነው። ዛሬ ደግሞ ሶስተኛው ርዕስ ወይም ሶስተኛው ብራንች ኦፍ ፊሎሶፊ አክሲዮሎጂ የሚል ብራንች እናጠናለን ማለት ነው። በዋናነት አክሲዮሎጂ የሚያጠናው ምንድነው? it is about the study of value። ይህንን ፎከስ አድርገን ለዛሬ ለዚህኛው ፕሮግራማችን እንቀጥላለን ማለት ነው። Axiology sometimes it is known as value theory. አንዳንዶቹም value theory ያሉ ይጠሩታል ማለት ነው። it is a philosophical study or theory of value። value ማለት ደግሞ it is a worth of something። ለአንድ ነገር የምንሰጠው ዋጋ ወይም ደግሞ ግምት ማለት ነው። ለአንድ ነገር የምንሰጠው ክብር ማለት ነው። it looks at the concept of value in terms of its philosophical aspects። ስለዚህ ይህንን አክሲዮሎጂ የሚለው ስተዲ እንደ ናውሌጅ ስንወስደው ምን ማለት ነው? ፊሎሶፊካል በሆነ መንገድ ለነገሮችን የምንሰጠው ዋጋ ማለት ነው ወይም ደግሞ ክብር ማለት ነው። ስለዚህ ስለ ቫልዩ ለምሳሌ ብር ቫልዩ ያለው ሲባል የሆነ ብር መገበያያ ሳንቲም ቫልዩ ያለው ማለት ምን ማለት ነው? ለሱ የምንሰጠው ክብር የሆነ ለየት ያለ ስራ ላይ እንዲውል የሚያደርግ እሴት አለው ማለት ነው። This concept argues questions about nature and what actually is valid። ምንድነው actually ወይም በተግባር ላይ valid የሚያደርገው ምንድነው? nature ምንድነው የሚለው ነው። And explores the nature of value and its metaphysical aspects። metaphysical aspects ማለት realistic approach ማለት ነው። realistic concept ምንድነው የሚለው ነው እና nature ይሄንን ያጠናል axiology and asks philosophical questions of value such as ወይም የvalue philosophical የሆኑ questions እነማን ናቸው ካልን what is value, where do value came from, how do we justify our value, who benefits from value, how do we know what is valuable። እነዚህ important questions of philosophy value ምንላቸው ናቸው ወይም ደግሞ የኤግዚዮሎጂካል ጥያቄዎች ናቸው። የኤግዚዮሎጂካል ፊሎሶፊ ጥያቄዎች ናቸው። እነዚህን በጠየቅን ቁጥር ስለ ኤግዚዮሎጂ ወይም ስለ value theory እያሰብን ነው ማለት ነው። whose questions deals with notions of what persons or society። these questions are what they deal with what person or society regards as a good or preferable። አንድ ነገር አስፈላጊ good ጠቃሚ የሚሉ ግምት ወይም ደግሞ ቦታ እንዲሰጠው የሚያደርጉ በሰው ልጅ ዘንድ ወይም ደግሞ በማህበረሰብ ዘንድ እንደዚህ አይነት ግምት እንዲሰጣቸው የሚያደርጋቸው ምንድነው ከሚል ጥያቄዎች ጋር የተያያዘ ነው ማለት ነው። Axiology deals with the issues of value in general። ከእሴት ጋር የተያያዘ ከማህበረሰብ እሴት በማህበረሰብ ውስጥ ወይም በሰው ልጅ አሳሰብ ውስጥ አንድ ነገር ጥሩ ወይም መጥፎ የሚያስብለው ወይም ተቀባይነት እንዲኖረው ተቀባይነት እንዲነፈገው የሚያደርገው እሴት ምንድነው የሚል በዚህ በሚመለከት ሶስት ኤሪያዎች አሉን ማለት ነው። there are different or three deals of value: ethics, statistics እና social or political philosophy። ሶስት
እነዚህ branches of axiology ናቸው ማለት ነው። Let's see one by one. The first one is ethics. Ethics, and this is a study of moral aspects. So እዚህ ጋር እንደ መነቃቂያ ጥያቄዎችን እንወስድና ስለ ethical questions raise እናድርግ። መጀመሪያ how do you define ethics from your previous knowledge? ከዚህ ቀደም በነበረው እውቀታችሁ ወይም ግንዛቤያችሁ ethics እንዴት ነው የምትገልጹት? What ethical rules, principles, standards do you know, and how do you follow them, or how do you follow them? So እነዚህ ምንድን ናቸው? rules, ethical rules ሲባል ethical principles or standards ስንል ምን ያህል ከነዚህዎች ታውቃላችሁ? ወይም ደግሞ ምን አይነት ethical rules, principles ነው የምትከተሉ እናንተ? ለምንድን ነው የምትከተሏቸው? ለምንድን ነው ስነ ምግባር ወይም ደግሞ ምግባር ገብ ወይም መርህ ወይም መለኪያ የአንድ ድርጊት መልካምነትና መጥፎነትን መለኪያ እንዲኖረው የሚፈለገው ለምንድን ነው? ከነዛዎች ምን አይነት ኤቲክስ ነው የምትከተሉ እናንተ የሚለው ነው የሚሆነው ጥያቄ። ሶ ይሄንን ኢንዲቪጁዋሊ ኦር ኢን ግሩፕ ዲስከስ የምታረው ኦር ኢንቴንሽናሊ አንኢንቴንሽናሊ የምናነሳቸው ጥያቄዎች ናቸው ማለት ነው። ሶ ሌትስ ካም ዘ ፈርስት ብራንች ኦፍ axiology. Ethics, or sometimes it's known as moral philosophy, deals with the philosophical study of moral principles, values, codes and rules. ከነዚህ ጋር የተያዘ ጥናት ነው ማለት ነው። ስለዚህ ሞራል በሆነ መንገድ ወይም ኢቲካል በሆነ ወይ እነዚህን ማጥናት ማለት ነው። This may be used as standards for determining what kind of human conduct action is good or bad. So አንድ የሰው ልጅ ተግባር በማህበረሰብ ውስጥ ድርጊቱ መጥፎ ወይም ጠቃሚ የሚያደርገው ወይም ተቀባይነት እንዲያገኝ የሚያደርገው ምንድነው? የቤትኛው ስታንዳርድ ነው? ምን አይነት ስታንዳርድ ተጠቅመን ነው ምንለካበት የሚል ኮንሴፕት ያጠቃልላል ማለት ነው። So this study against what is right and what is wrong in human relations. በማህበረሰብ ውስጥ በአንድ ማህበረሰብ መስተጋብር ውስጥ የአንድ ድርጊት መልካምነት እና መጥፎነትን ምንለይበት ስታንዳርድ የሚያጠናልን ነው ማለት ነው ኤቲክስ። በሌላ በኩል የሞራል ፊሎሶፊ ስተዲ እንለዋለን ማለት ነው። This also concerns itself with the question of morality. So it is a philosophical study of how man behaves. እንዴት ሰው ልጅ ቢሄቭ ያደርጋል የሚለው ፊሎሶፊካል ስተዲ ነው ማለት ነው። ወይም የፊሎሶፊካል የሆነ ጥናት ነው። An investigation into the nature of virtue, life, or the right way of to live. ወይም ትክክለኛ የመኖር ዘዴ ትክክለኛ የመኖር መንገድ መሆኑን የምንገልጽበት ወይም ደግሞ ምንለይበት understanding investigation ነው ወይም ደግሞ ጥናት ነው። This also concerns with understanding or evaluating the character of individuals. ስለዚህ ከዚህ ድርጊታቸው አንፃር የኢንዲቪጁዋል የግለሰቦችን ካራክተር የግለሰቦችን ፍላጎት አንደርስታንዲንግ ወይም ደግሞ አመለካከትን አቲቱድ የምንለካበት ኢሹ ነው ማለት ነው። እገሌ እንደዚህ መልካም ስነ ምግባር አለው፣ እገሌ መጥፎ ስነ ምግባር አለው፣ እገሌ ባህሪያቱ እንደዚህ ነው ወይም ባህሪው እንደዚህ ነው፣ አራዳድ እንደዚህ ነው፣ አመለካከት እንደዚህ ነው ስንል ከነዚህ ተግባራትን ተነስተን ነው ማለት ነው። So studies moral values and standards by which we ought to live. መኖር የምንፈልገው መኖር በሚገባን መንገድ ማድረግ በሚገባን መንገድ ቫልዩዎችን እናጠናበት ወይም ስታንዳርድ ኦፍ አክሽን እናስቀምጥበት ፊልድ ነው ወይም ደግሞ ኤሪያ ኦፍ ሂማን ናውሌጅ ነው ማለት ነው። those it seeks guidelines for human conduct in general. በአጠቃላይ የሰው ልጅ ተግባር ምንለካበት ከሞራል አንፃር ከስነ ምግባር ወይም ከምግባረ ገብ አንፃር የሰው ልጆችን ተግባር ምንለካበት ስታንዳርድ ነው ወይም ጋይድላይን ነው ማለት ነው። So it questions the following ethical aspects. So questions of ethics የሚባለው what is good or what is bad, what is right or what is wrong, is it the right principle or the good end that makes human action or conduct moral? የአንድ ድርጊት መልካም ወይም መጥፎ የሚያሰኘው ውጤት ነው ወይስ ሂደት ነው? የትኛው ፕሪንሲፕል ነው መልካምነትን የሚለካ ሚኒስ ወይም እንዴት ነው የምንለካው የሚለው ነው። is an action right because of its good end? so አንድ አክሽን አንድ ተግባር ትክክል ነው የምንለው በውጤት ነው በሚሰጠው ውጤት ነው ወይስ በድርጊቱ በራሱ
ድርጊቱ መልካም ወይም መጥፎ ነው በሚል ኦር ከሞራል ሪስፖንሲቢሊቲ አንጻር ከህልናዊ ወይም ከሞራላዊ ኃላፊነት አንጻር ነው ጥሩ ወይም መጥፎ የምንለው ወይስ በውጤት ነው? ለምሳሌ በህግ ፊት ወይም በፍርድ ቤት ፊት አንድ ሰው ምስክር ሲሰጥ እውነት መናገር ያለበት ውጤቱ ወይም ደግሞ የሚናገረውን ውጤት እያሰበ ነው እውነትን መናገር ያለበት ወይስ እውነት መናገር ስላለበት ወይም እውነት የመናገር ሞራላዊ ኃላፊነት ስላለበት ብቻ ነው? ይህን እስቲ አንድ ኬዝ እንውሰድና ከዚህ አንጻር የሞራል ኢሹ ሬይዝ እናደርጋለን። የሞራል ጥያቄ የምናነሳ ከሆነ ይህንን ኤቲካል ኢሹ ነው ማለት ነው። ዋት ኢዝ ራይት ኤንድ ዋት ኢዝ ሮንግ ኢን ሂውማን ሪሌሽንስ። ስለዚህ በአንድ ማህበረሰብ ውስጥ ምንድነው መጥፎ ምንድነው መልካም የሚለውን የመለየት ሂደትም ኤቲካል ኩዌስችን ነው። why we honor and obey moral principles or moral rules። ሞራል ሩል ሞራል ኃላፊነት የምንወስደው ለምንድን ነው? ለሰዎች ፕሮሚስ ከገባን ወይም ለምንድነው ፕሮሚሳችን ማስፈጸም ያለብን ወይም መፈጸም ያለብን? ይህንን የሞራል ኢሹ ነው። so this is about ethical branch. so ethics has also three main branches። ሶስት አይነት ኤቲክስ ወይም ደግሞ ኤቲክስ ራሱ ወደ ሶስት ይከፈላል። ኖርማቲቭ ኤቲክስ፣ ሜታ ኤቲክስ እና አፕላይድ ኤቲክስ ተብሎ ማለት ነው። እነዚህም አንድ በአንድ እንያቸው። normative ethics attempts to study and determine precisely the moral rules, principles, standards and goals by which human beings may evaluate and judge the moral value of their conducts, actions and decisions። ስለዚህ አንድ ድርጊት እንዴት መሆን እንዳለበት የሚያጠናልን ማለት ነው። የሰው ልጅ እንዴት ቢሄቭ ማድረግ እንዳለበት እንዴት አክሽን ፕሪፎርም ማድረግ እንዳለበት የሚገልጽ ነው። ስለ ሞራል ሩልስ እና ፕሪንሲፕልስ የሚያስቀምጥልናል። ጀነራሊ አክሴፕትድ የተደረጉ ኖርምስ ወይም ስታንዳርድስ አሉ። እነዛን መሆን አለበት የሚል አድቮኬሲ ወይም ደግሞ ዲስክሪፕሽን የሚሰጥ ነው ማለት ነው። it is the reasoned search for principles of human conduct። ምክንያታዊ የሆነ ወይም ምክንያት አዘል የሆነ መርህን ያዘለ የሰው ልጅ ተግባርን ሰርች ያደርጋል ማለት ነው። በአንድ ጉዳይ በአንድ ኢሹ ላይ ይህንን እንደዚህ መሆን አለበት እንደዚህ መፈጸም አለበት ከሞራል አንጻር ይህንን መተግበር አለበት የሚለው ነገር የሚወስንልን ነው ማለት ነው። it identify and formulate ethical norms and standards። የአንድ አክሽን ethical way of conduct formulate ያደርጋል እንዲሁም identify ያደርጋል። involves articulating the character of good habits to be acquired። ስለዚህ good behavior good habit of conduct ወይም ካራክተር እንዲኖር አርቲኩሌት ያደርጋል። ስለዚህ ነገሮችን አፈጻጸም ወይም ነገሮችን አክት የምናደርግበት ወይም ደግሞ መንገድ የሚያስቀምጣል ማለት ነው። it's characterized by ought የሚለውን አስፔክት ያዘለ ነው። always ought what ought to be in a choice and a value። አንድ value choice በምናደርግበት ወይም አንድ ተግባር happen በሚያደርግ ወይም ኮንዳክት በሚኖርበት እንዴት መሆን አለበት የሚለው ነው። it is about normative aspect ወይም ደግሞ how ought to be እንዴት መሆን አለበት ወይ እንዴት መተግበር እንዳለበት የሚገልጽልን ነው። ለምሳሌ how ought to keep our promise እንዴት ነው ፕሮሚሳችን መጠበቅ ያለብን። you ought to be honorable ወይ honorable መሆን አለብህ ሲባል አንድ ሰው ምን ማለት ነው? you ought to be loyal for your responsibility loyal for your profession ለሙያህን ተገዢ ወይ ደግሞ ለታማኝ መሆን አለበት ሲባል ይሄንን የኖርማቲቭ አስፔክት ወይ ኖርማቲቭ ኩዌስችን ነው ማለት ነው። the main divisions of normative ethical studies ይሄንን ኖርማቲቭ ኢቲካል ስተዲ በራሱ በሶስት ይከፈላል። based on its process of action consequentialism teleological ethics ይባላል። is the rightness or wrongness of an act depends on the results or consequence። የአንድ ድርጊት መለኪያው ትክክለኛነትን ሞራል አስፔክቱ ወይም ሞራላዊ ተግባራዊነትን የሚለካው በውጤት ከሆነ ማለት ነው። በውጤቱ ኮንሲኩዌንሻሊስት ይባላል ወይም ቴዎሎጂካል ኤቲክስ ይባላል።
አንድ ድርጊት ልክ ነው የምንለው ወይም ትክክል ነው የምንለው ውጤቱን በመገመት ወይም ውጤቱን በማየት ከሆነ consequentialist ይባላል። The other one is deontological ethics. The rightness or wrongness of an action should be judged on whether or not to conform to a certain duty. ከግዴታችን አንጻር ከሆነ ደግሞ አንድ ድርጊት መጥፎ ወይም ጥሩ ብለን የምንለካበት ከኃላፊነታችን ወይም ከግዴታችን አንጻር በዛን ሰዓት በዛን ሁኔታ ማድረግ ያለብን ነገር ሞራላዊ ኃላፊነት ከሆነ ከዛ አንጻር ከሆነ ደግሞ deontological ethics እንለዋለን ማለት ነው። deontological ethics. Virtue ethics, rightness or excellence in a moral character or disposition. ይሄ አጠቃላይ moral character the best way of action የሚባለው ማለት ነው። in a given time, in a given context, the best way of action የሚባለው virtue ethics ይባላል። ስለዚህ በሆነ ታይም ከግዴታችን ከውጤት አንጻር ብቻ ሳይሆን በሞራል ደረጃ የተሻለ ምንለውን የሞራል አክሽን እናደርግ ከሆነ virtue ethics ይባላል ማለት ነው። virtue ethics ለምሳሌ ምስኪኖችን ወይም ደግሞ ደካማዎችን መርዳት በዛን ሰዓት ወይም ደግሞ ያንን ድርጊት የትልቅነታችን የመልካምነታችን መገለጫ ስለሆነ virtue ethics ነው። ውጤቱን በማየት ወይም ደግሞ ግዴታችን ብቻ ስለሆነ ሳይሆን it is branch of our mental morality or moral responsibility. So የሞራል ካራክተራችን አንድ መገለጫ መሆን ስላለበት ማለት ነው። The other one or branch of ethics is metaethics. This is highly technical philosophical discipline that deals with ethical meanings or ethical terms, words and statements ከዚህ ጋር የተያያዘ ነው። በአንድ ethical conduct ወይም ethical profession ውስጥ የምንጠቀምባቸው ቃላቶችን የነሱ description ወይም ደግሞ technical meaning ማለት ነው። technical meaning መስጠት ማለት ነው። So this investigation of a meaning of a technical term as a good or bad, as a right or wrong, and ድርጊት መጥፎ ወይም ጥሩ ምን ስንለይ ጥሩ ማለት ምን ማለት ነው? በዛ ኮንቴክስት ውስጥ ጥሩ ማለት ምን ማለት ነው? መጥፎ ማለት ምን ማለት ነው? What is good? What is bad? How to define it? So it is a study of how technical statements can be verified. እነዚህ technical statements or technical words እንዴት ነው ቬሪፋይ የምናደርጋቸው በተሰጠን ኮንቴክስት ባለን ኮንቴክስት ውስጥ ማለት ነው። the analysis and meaning of the term and language in general. so ስለ language analysis እናደርጋለን፣ meaning እንሰጣለን። ስለ termም እንደዚሁ analysis እና meaning እንሰጣለን። ይህንን በኤቲካል ዲስኮርስ ውስጥ ኤቲካሊ ይህንን አክሽን ልክ ነው ይሄን ልክ የሚሆንበት ጉዳይ እንደዚህ ስለሆነ ብለን justification እናስቀምጥ ከሆነ that is metaethics. So this deals with the origin of the ethical concepts themselves. So ይሄ በጣም ቤዚካሊ የሆነ ቴክኒካል ኢሹ ነው ማለት ነው። ስለ ethical concept ከመነሻቸው ስለ ኦሪጂናቸው ጭምር ኮንሰርን የሚያደርግ ነው ማለት ነው። This is also the kind of reasoning used to justify ethical statements. ስለዚህ ethical statements justify የምናደርግበት አንድ የሪዝኒንግ ስኪል ነው ማለት ነው። የሪዝኒንግ ፕሮሰስ ነው ማለት ነው። What is the meaning of good? For example, can ethical judgments be justified? ethical judgment የምንላቸው justify ማድረግ እንችላለን። So what is their justification? What goodness or rightness, even morality itself is? ስለዚህ goodness ማለት ምን ማለት ነው? rightness ማለት ምን ማለት ነው? ወይም ደግሞ morality የሚለው ራሱ ምንድን ማለት ነው? በዚህ አንፃር define, justify, verify የምናደርግ ከሆነ it is about metaethics. The main examples of meta-ethical studies like moral intuitionism, moral motivism, moral prescriptivism, moral nihilism and ethical relativism ይዛል ማለት ነው። moral intuition ሲባል defined as initial intellectual appearance ነው። ethical intuitions are intuitions with evaluative contents. So they are not merely belief or products of belief, but they are the evaluative contents or evaluative aspects. ስለዚህ evaluate የማድረግ ነው ማለት ነው intuitionism. ስለዚህ እነዚህ evaluate የምናደርግበት ቴክኒካል ተርም moral intuition እንደዋለን። moral emotivism believes that human emotions bring
ቫሊዩ ኢንቱ ኤግዚስተንስ አንድ ነገር ቫሊ እንዲኖረው የማድረግ ኢሞሽን ኮንትሪቢሽን ነው ወይም ደግሞ ኢሞሽኖች ቫሊ ያላቸው ለማለት ነው። ወይም ኢሞሽኖች ቫሊ ያመጣሉ። ለምሳሌ መደነስ ምንድነው? ኢሞሽን ነው but it has value ነገር ግን ቫሊ አለ። ማልቀስ ኢሞሽን ነው ነገር ግን ምን አለው ደግሞ ቫሊ አለው። ስለዚህ ማልቀሱ ወደ ቫሊዩ የማምጣት አንዱ ቬሪፊኬሽን ሞራል ኢሞቲቭዝም እንለዋለን። ሞራል ፕሪስክሪፕሽን is another branch of metaphysics purports to express a stipulation or rule upon practice. So correctness of an action is dependent upon its acceptance. አንድ ድርጊት ትክክለኛነትን ተቀባይነት ነው ቬሪፋይ የሚያደርገው ማለት ነው። አንድ ድርጊት ትክክል ነው ወይም ልክ ነው ራይት ነው ሲባል አክሴፕትድ ነው ማለት ነው። ሶ ከአክሴፕታንሱ አንጻር ነው ወይም ደግሞ ነን አክሴፕታንሱ አንጻር ነው አንድ ድርጊት መጥፎ ወይም ጥሩ የሚባለው ማለት ነው። ስለዚህ በአንድ ሰው ወይም በሆነ ሰው ኮንሰርን በሆነ አካል የሚሰጠውን አክሴፕታንስ ወይም ደግሞ የሚነፈገውን አክሴፕታንስ መሰረት ያደረገ ኢሹ ወይም ተግባር ከሆነ ሞራል ፕሪስክሪፕሽን እንለዋለን። ሰው ቀድሞ የተቀመጠለት መለኪያ ወይም ስታንዳርድ አለው ማለት ነው። ሰው ከዛ አንጻር ነው አክሴፕታብል ነን አክሴፕታብል የሚሆነው። ሞራል ኒሂሊዝም refers to the view that there is no fact in the realm of value and normality. አንድ ኖርማሊቲ ወይም ደግሞ ቫሊ ስንል ምንም አይነት ፋክት የለም መረጋገጫ የለንም የሚል ኮንሴፕት ነው ማለት ነው። ኢቲካል ሪላቲቪዝም the view that moral judgments are true or false only relative to some particular standpoint. ስለዚህ ኮንቴክስቹዋል ነው ማለት ነው ወይም ሪላቲቭ ነው ማለት ነው ሳብጀክቲቭ ነው ማለት ነው። ድርጊቶች ሞራል ጀጅመንትስ አንድ ቦታ ላይ አክሴፕት ናቸው፣ አንድ ቦታ ላይ አክሴፕትድ አይደሉም። አንድ ቦታ ላይ ፋክት ናቸው፣ ሌላ ቦታ ላይ ፋክት አይደሉም። ስለዚህ ፎልስ ኦር ትሩ የሚባሉ እንደየሁኔታው የተቀመጠላቸው ኮንቴክስቹዋል ስታንድ ፖይንት ወይም መለኪያዎች ነው። and that no standpoint is universally privileged over all others. አንድ ስታንድ ፖይንት ከሌላ አይበልጥም። እንደየሁኔታ እንደየቦታው እንደየአካባቢ በየጊዜው ያን ስታንድ ፖይንት ልክ ነው፣ ሌላው ጊዜ ደግሞ ልክ የማይሆንበት ወይም ፎልስ የሚሆንበት ሁኔታ ይፈጠራል። ስለዚህ ኢቲካል ሪላቲቪዝም ይባላል ይህን አንደርስታንዲንግ። So there is no rational way of justifying one moral evaluation against another. አንዱ ከሌላው አንጻር ራሽናል ነው የምንልበት ጀስቲፊኬሽን የለም ማለት ነው። The other one is applied ethics. Applied ethics or branch of ethics attempts to explain, justify, apply moral rules, principles, standards, and positions to specific moral problems such as abortion, capital punishment, euthanasia, child labor, animal rights, and so on. So this focuses on the existing moral behavior of a community or society. So ይህንን ሞራል ፕሪንሲፕልስ ቅድም ያየናቸው ሞራል ፕሪንሲፕልስ or way of conduct ወደ ተግባር ማምጣት ማለት በተግባር ደረጃ ስናየው አፕላይ ማድረግ ሂደት ማለት ነው። So this asks the question how ought we act in a certain context or certain conduct. በአንድ ድርጊት በሆነ ድርጊት ላይ እንዴት መሆን ማድረግ አለብን። ምሳሌ abortion, is it moral or immoral? How we should perform it? ሞራልን በማይነካ መንገድ። euthanasia is another aspect. euthanasia ማለት በመድኃኒት ወይም ደግሞ ኢንቴንሽናል የሆነ way of killing ማለት ነው። ኢንቴንሽናል የሆነ way of killing for certain justifiable purpose or justifiable reason በሆነ ምክንያት ሜዲካል የሆነ way of killing ማለት ነው። child labor or abortion እነዚህ ከሞራል አንግል ፕሪፎርም ስናደርግ ወይም ተግባር ላይ ስንገባ የምናነሳቸው ሞራል ጥያቄዎችን አፕላይድ ኢቲክስ ናቸው። በእነዚህ ተግባር ስንሰማራ ወይም ደግሞ በእነዚህ ተግባር ሌሎች ሰዎችን ስናገኝ ከሞራል አንጻር ጀጅ የምናደርገው ከሆነ ወይም የምናየው ከሆነ that's about applied ethics። ስለዚህ ከሞራል አንጻር ይህን ተግባር ልክ ነው፣ ይህን ተግባር ልክ አይደለም
ብለን ጀጅ ስናደርግ we are applying the moral principles into certain context or problem. So ethics applies or uses general ethical principle. ለዚህ የሚሆን ደግሞ general ethical principle አሉ። እነዚህን ወደ ethical problems ስናውላቸው or apply ስናደርግ this applied ethics. So it's an attempt to resolve specific moral problems. የሆነ specific on a moral problem resolve ወይም ደግሞ address የማድረግ attempt ነው። እዚህ ላይ ፌመስ ወርክ የሚባለው ወይም ደግሞ ታዋቂ ቀደምት ስራዎች የማን ናቸው? የነ ፕሌቶ፣ የነ አሪስቶትል እና የነ ኢማኑኤል ካንት መጥቀስ ይቻላል ማለት ነው። እዚህ ላይ ያሉ ዲቤቶች ማለት ነው። So most important for professionals in different walks of life በተለያየ የሙያ አውድ የሙያ ዘርፍ የተሰማሩ ሰዎችን ዋና ጥያቄዎች ወይም ደግሞ ኢምፖርታንት ኮሽን ናቸው እነዚህ። ለምሳሌ ለዶክተሮች፣ ለመምህራን፣ ለአድሚኒስትሬተርስ ወይም አስተዳዳሪዎች ሩለርስ ኤንድ ሰም የትኛውም ሙያ ለተሰማሩ ሰዎች ለእንደዛ አይነት የሞራል ጥያቄ ሲያጋጥማቸው የሚያነሷቸው ወይም ደግሞ ኢምፖርታንት ፕሪንሲፕል ናቸው ማለት ነው። There are 6 key domains of applied ethics. Decision ethics የሚባል አለ። ይሄንን ethical decision making process ሪፈር ያደርጋል። ፕሮፌሽናል ኢቲክስ አለ ከሙያ ጋር የተያያዘ ማለት ነው። for good professionalism ሪፈር የሚያደርገው ክሊኒካል ኢቲክስ የሚባል አለ። good clinical practice በክሊኒካል ሙያ ብቻ የምናያቸው ወይም ደግሞ እንከተላቸው የሚገቡ ሙያ ስነ ምግባር አሉ። ቢዝነስ ኢቲክስ ይሄን ደግሞ በቢዝነስ ዙሪያ በንግድ በማኑፋክቸሪንግ በተለያዩ good business practice የሚባሉ ከኳሊቲ ኦር ከፕራይስ አንፃር ኦር ሁማን ማኔጅመንት አንፃር። ኦርጋናይዜሽናል ኢቲክስ የሚባለው ኢቲክስ within the and among organizations በአንድ ኦርጋናይዜሽን ውስጥ ያሉ ኢቲክስ ethical way of conduct ማለት ነው። ሶሻል ኢቲክስ ሲባል በማህበረሰብ ውስጥ ያሉ ኢቲክስ within the and among society ማለት ነው። ይሄንን ምንድናቸው? applied ethics or variety of applied ethics ናቸው ማለት ነው። So the other one is or the other branch of axiology is statics, and this is how do we define something beautiful? Is beauty always subjective or can be objective too? የሚል ጥያቄዎችን የሚመለከት ነው። ከቢዩቲ ከአርት ጋር የተያዙ ናቸው። Aesthetics is about the study of art or and beauty. ስለ መልክ ስለ ውበትና ስለ ጥበብ የሚያጠናልን ሙያ ነው። ይሄን aesthetics እንላለን። It's branch of axiology or value. አንድ ነገር አርቲስቲክ የሚሆነው value ስንሰጠው። So aesthetics is the theory of beauty. It's the theory of art. Beauty is also art, by the way. Beauty ምንድነው? ውበትም አርት ነው። ስለዚህ ይህንን የማጥናት ዘዴ ስታቲክስ ይባላል። It studies about the particular value of our artistic and aesthetic experiences. So እነዚህ የምንሰጣቸውን ቫልዩ ወይም ደግሞ የቢዩቲ መለኪያዎችን ስታንዳርድስም ስታቲክስ ነው። deals with beauty, art, enjoyment, sensory or emotional values, perception in matters of taste and sentiment, even individual taste, individual sentiment ጭምር it is about art and about art ስሜትን የምንገልጽበት ግላዊ የሆነ ባህሪ ወይም ደግሞ ዘዴ አንዱ የአርት ስራ ነው። ስሜትን የምንገልጽበት ገጸ ባህሪ የምንላበስበት ይህንን አርት ነው። So every person defines beauty as per his or her own perspective. ሁሉም ሰው ለአንድ አይነት ነገር ወይም ደግሞ ውበት እኩል አይገልጸውም። እኩል አመለካከት እኩል እይታ አይኖረውም። ይህንን በዚህ መሃል ያለው ልዩነት it is about our outlook የአመለካከታችን ወይም ደግሞ የትኩረታችን ሴንተር ነው ልዩነቱ። አንዳንዱ ለነገሮችን ተመስጠን ስናያቸው የሆነ ሚኒንግ ይሰጡናል። ያ ሚኒንግ ቫልዩ ነው። አንዳንድ ደግሞ ትኩረት ላንሰጣቸው እንችላለን። ስለዚህ ቫልዩ አናገኝበትም። በዚህ መካከል የተፈጠረው ቢዩቲ የምንገልጽበት ወይም ዲፋይን የምናደርግበት ሚኒስ ከሰው ይለያያል። So our concepts of beauty might differ because of varying degree of preparation in discerning beauty. So beauty capture የምናደርግበት beauty focus የምናደርግበት
ኦቨርሳይት የምናደርግበት ፕሪፓሬሽን ከሰው ሰው ይለያያል። በዚህ ልክ ስለ ቢዩቲ እኩል የሆነ ኮንሴፕት የለንም ማለት ነው። እኩል የሆነ ኮንሴፕት እና አውትሉክ የለንም ማለት ነው። እዚህ ላይ ነው ልዩነቱ። የነገሮችን ልዩነት ከአመለካከታችን ወይም ደግሞ ከእይታችን አንጻር ነው ማለት ነው። ይህንን it is about statics. The other one or the last branch of axiology is social and political philosophy. social or political philosophy ተብሎ ይጠራል። ይህንን ከማህበረሰብና ከመንግስትነት ጋር ከስርዓተ መንግስት ጋር የተያያዘ ነው። So it is the study of the value judgments operating in a society such as social and political aspects based on ethical way or ethical terms. ስነ ምግባር መሰረት ያደረገ ወይም ደግሞ ግብረ ገብነትን መሰረት ያደረገ የማህበረሰባዊ መስተጋብር እንቅስቃሴ ወይም ደግሞ ቫልዩ ጀጅመንት እሴቶች እና ፖለቲካል ፕራክቲስ የምንገልጽበት ነው። This studies political government, laws, liberty, justice, rights, authority, political status and systems, ethics and more in a given environment, social environment. In a given social environment understand እናደርግበት። ስለዚህ እናደርገው ጥናትና ምርምር ስለ ሶሻል ኦር ፖለቲካል ፊሎሶፊ ነው። ስለዚህ ለዎች ወይም ህግ ለምሳሌ ለማህበረሰብ ያለው ምን ሁሉም ህጎች እኩል አይደሉም። እንደየማህበረሰቡ ስትራክቸር እንደየማህበረሰቡ ኔቸር ይለያያሉ። ስለ ነጻነት ያለን ትርጉም፣ ስለ ጀስቲስ፣ ስለ ራይት ኤንድ አውቶሪቲ ያለን ስለ ኦብሊጌሽን ያለን አመለካከት ይሄ ሁሉ ከሰው ከማህበረሰብ ሌላ ማህበረሰብ ይለያያል፣ ከመንግስት ይለያያል እንደየባክግራውንዳቸው። ይህንን በእነዚህ መካከል የሚኖረውን የቫልዩ ልዩነት የማን አካል ነው? የፖለቲካል ፊሎሶፊ deals with the philosophical study of a society and its institutions from an ethical viewpoint. ከኢቲካል አንግል እነዚህ የምናይበት መንገድ ነው። philosophical study of society የሶሳይቲ ኔቸር፣ የሶሳይቲን አወቃቀር፣ አመጣጥ፣ ኔቸር፣ ስኮፕ፣ ኢንተረስት እና ተቋማትን። So this seeks to determine justifications and proper organizations of social institutions and status ይህን ዲተርማይን ያደርግናል። ካለን ፊሎሶፊካል ዌይ ኦፍ አንደርስታንዲንግ ወይ ፊሎሶፊካል ቪው ፖይንት ለተቋማት፣ ለኦርጋናይዜሽን፣ ለመንግስታት ያለን አመለካከት ይለያያል ማለት ነው። ቶፒካል ኤስቴቲክ ኩዌስችንስ ቶፒካል ሶሻል ኦር ፖለቲካል ፊሎሶፊ ኩዌስችንስ የምንላቸው that deal with the questions such as what form of government is best, why we need government, what is the role of playing by governments, what are its constituents, what economic system is best, what is justice and injustice in a given social environment, what is society, why should individuals live in society, what social ideals of liberty, right, justice, equality and responsibilities are desirable in a given society, why should some individuals or groups have political power over others, what's the purpose of government? እነዚህ ሁሉም ጥያቄዎች የሶሻል ኦር ፖለቲካል ፊሎሶፊ ጥያቄዎች ናቸው። በዛ ውስጥ የሚመለሱ ጥያቄዎች ናቸው ማለት ነው። በስተመጨረሻ ሰልፍ አሰሲንግ ኩዌስችንስ አሉን። በተለያየ መንገድ ሁሌ እንደምንናገረው በኮሜንት ሊሆን ይችላል ኦር በራሳችሁ ኢንዲቪጁዋሊ ኦር በግሩፕ አድሬስ ማድረግ ያለባችሁ ጥያቄዎችን በስተመጨረሻ በየፕሮግራማችን መጨረሻ እናስቀምጣለን። ዛሬም እንደተለመደው ይኸው 3 ጥያቄዎችን አሉባችሁ ማለት ነው። The first one or the first question is briefly discuss different areas of axiology. እስካሁን ዲስከስ ያደረግናቸው የተለያዩ የኤግዚዮሎጂ ብራንችስ ወይም ደግሞ አስፔክትስ ዲስከስ አድርጉ። ሌላ define ethics. Ethics is a broad study of value and way of conduct, moral aspect. So you have to define it in a different ways in different branches, under different branches and contexts. ሌላ the last question, differentiate between metaethics, normative ethics and applied ethics. የዚህ የኤቲክስ አስፔክቱ ሌላ ተጨማሪ ጥያቄ በእነዚህ 3 ሜታኤቲክስ፣ ኖርማቲቭ ኤቲክስ እና አፕላይድ ኤቲክስ ያለውን ልዩነትን አስቀምጡ፣ ዲስከስ አድርጉ። ለዛሬ የነበረን ርዕስ ይህን ይመስላል። እስካሁን የነበራችሁ ቆይታ በጣም ከልብ እናመሰግናለን።
በሚቀጥለው ፕሮግራም እስከምንገናኝ መልካም ቆይታ